ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ የተወደዳችሁ የዘወትር አድማጮቻችን እንደምን አደራችሁ? የእግዚአብሔር መልካም ፈቃድ ሆኖ ዛሬም እንደገና በዚህ ማለዳ እንድንገናኝ ስለሆነ እግዚአብሔርን እናመሰግናለን። ባለፉት ሳምንታት የወንጌል ስርጭትና ምስክርነትን በተመለከተ የተለያዩ ንስሮችን እያነሳን ስንወያይ ነበር። ዛሬም ጌታ ቢፈቅድ ተከታታይ የሆነ የወንጌል ስርጭትና ምስክርነት በሚል ርዕስ ነው ውይይት ምናረጋው። እንደተለመደው በዚህ ውይይት ለመሳተፍ ወንጌላዊ ቴድሮስ አበበና ወይዘሮ ዘውዴ ዋለም በዚህ በስቱዲዮ ከኔ ጋር ይገኛሉ። እኔ ደግሞ ውይይቱን የመራው ስንታየው ኪዳን ይሆናለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትዘልቁ በጌታ ፍቅር እንጠይቃችኋለን። ዛሬ ለመግቢያ ጥቅስ አድርገን የወሰድነው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ላይ ያለውን ነው። እንዲህ ይላል፣ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2። ወደ ውይይታችን እንገባለን። የመጀመሪያውን ጥያቄ ለወንጌላዊ ቴድሮስ ነው ማንሳትን ፈልገው። ሉቃስ ምዕራፍ 9 ቁጥር 11 ላይ ኢየሱስ ወደሱ የመጡትን ሰዎች አካላቸውንና መንፈሳቸውን ለመፈወስ እንዴት ነበር የፈለገው? ከዚህ ላይስ እኛ ዛሬ ለሌሎች ማድረግ ስላለብን ነገር ምን እንማራለን? ከዛ በተጨማሪ በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 እስከ 40 ላይ ባለው ላይ ምን አይነት ነጥቦችንስ መውሰድ እንችላለን ከዚሁ ጋር በተያያዘ ማለት ነው? አመሰግናለሁ። ግምት ያቄ ነው። ስለ ወንጌል ስርጭትና ምስክርነት በመንመለከትበት ጊዜ አገልግሎት ከዛ ነጥለን የማናየው ነገር እንደሆነ ነው እናየው። እና ጌታ ኢየሱስ ክርስቶስ ያገለግል ነበር። አሁን በሉቃስ ምዕራፍ 9 ቁጥር 11 ላይ ስንመለከት ብዙ ሰዎች ወደሱ መጡ ቃሉንም ያስተምራቸው ነበር ብሎ ቁጥሩ አበቃም በዛ። እና ቀጥሎ ምን ይላል? አካላቸውንም ይፈውሳቸው ነበር። ህመምተኞች ነበሩ፣ ደካሞች ነበሩ። እነዛን ሰዎች የአካል ፈውስም ደግሞ ይሰጣቸው ነበር። የመጀመሪያው ዓላማ የኢየሱስ ቃሉን ማስተማር ነው። እና ቃሉን ያስተምራቸው ነበር፣ ቃሉን ይሰጣቸው ነበር። ከዛ በኋላ ቃሉን ሰብኮ ከዛ በኋላ ሂዱ አላለ። የአካል ፈውስ የሚያስፈልጋቸውን ደግሞ እንደዚሁ የአካል ፈውስ ይፈውሳቸው እንደነበረ እንመለከታለን። እና ይሄ እንግዲህ የእግዚአብሔርን ቃል የማስተላለፍ የወንጌልን የምስራች የማስተማር ጉዳይ ለአገልጋዮች ወይም ደግሞ ሁላችንም አገልጋዮች ነን፣ ወንጌልን የምስራች የሰማን በሙሉ ካህናት ነን ነው የሚለው መጽሐፍ ቅዱስ። እና መመስከር ይኖርብናል። ምስክርነት ግን ከእርዳታ ተነጥሎ ሊታይ አይችልም። እና አገልግሎትም ሊከተለው ይገባል። እና እንደውም አገልግሎት ለእግዚአብሔርን ቃል ምስክርነትን ኃይል የሚሰጠው እሱ ነው። ተጨማሪ ኃይል የሚሰጠው እሱ ነው። እና ሰውየው ተርቦ ሳለ ተጠምቶ ሳለ የእግዚአብሔርን ቃል ብቻ ነግረኸው ብትሄድ ያንን አካላዊ ፍላጎቱን ካላሟላህለት አስቸጋሪ ነው የሚሆነው። እና ምንም የሚጠቅም ነገር የለ። ቃሉ የማይጨበጥ ይሆንበታል። ቃሉ የማይዳሰስ ይሆንበታል። ሁልጊዜ የምንናገረው ቃል የሚዳሰስና የሚጨበጥ ይሆን ዘንድ አገልግሎት ሊከተለው እንደሚገባ ነው ከኢየሱስ የምንማረው። ሁልጊዜ ቃሉን ይሰብክ ነበረ፣ ከዛ በኋላ ግን አይተዋቸውም ነበር። እና ለምሳሌ በታላቁ ስብከት ይሄ የተራራው ስብከት በሚባለው ላይ ጌታ ኢየሱስ ክርስቶስ ከጠዋት ጀምሮ የእግዚአብሔርን ቃል ሲሰብካቸው ነበር። እና ስለ ብፁዕነት እየሰበከ ነበር። ጌታ በጣም ሰፊ ነበር። እና ጽድቅን የሚራቡና የሚጠሙ ብፁዓን ናቸው እያለ ይሰብክ ነበር። ሰዎቹ ያንን ሲሰሙ ቆዩና ጽድቅን ብቻ አይደለም የተራቡት፣ እንደገና ሆዳቸውም ደግሞ ተራቡ። ስለዚህ አሁን እነዚህ ሰዎች በቃ ምን እናርግ ብሎ ሲጠይቅ ደግሞ ምንም ማድረግ አይቻልም፣ በቃ መሸኘት ነው። ቀጥሎ ሲሄዱ እኮ በመንገድ ሊወድቁ ሁሉ ይችላሉ። ችግር ነው። ስለዚህ ጌታ ኢየሱስ ክርስቶስ እስቲ የሚበላ ነገር ስጧቸው ነው ያለው። አልተገኘም። ከዛ ያንን ሁለት አሳና አምስት አቦ ባርኮ ያንን ህዝብ ሁሉ አብልቶ ነው የሰደደው። ይሄ ተያያዥነት አገልግሎትና
እግዚአብሔር ቃል ተያዥነት እንዳለው ያስተምራናል። በመጨረሻም በማቴዎስ ምዕራፍ 25 ላይ ሄደን በመናነብበት ጊዜ ጌታ ኢየሱስ ክርስቶስ ስለመጨረሻው ፍርድ ያስቀመጠው እንደውም ከዚህ ጋር ምንድነው ያለው? ተጠምቼ አጠጣችሁኛል፣ ተርቤ አብልሻችሁኛል፣ ታርዤ አብልሻችሁኛል፣ ታስሬ ጠይቃችሁኛል። እዛ እንደዛ ጻድቃን የሚተባሉት በቀይ በኩል ያሉት መቼ ተጠምተ ነበር ነው ያሉት? መቼስ ታርዘ ነበር? መቼስ ተርበ ነበር? ብለው ጥያቄ ያቀረቡት። ከዛ መልሱን ራሱን የሰጣቸው ለነዛ ለታናናሾች ያደረጋችሁት ለኔ እንዳደረጋችሁት ይቆጣናቸውና እነዚህ ሰዎች ሲያበሉ የነበሩት ደሃዎችን ሲያጠጡ የነበሩትና ሲያለብሱ የታሰሩትንም ሲጠይቁ የነበሩት ጽድቅን ለማድረግና ሰማይ ለመግባት አይደለም። በቃ የህይወታቸው አንዱ አካል ነበር። አሁን ይሄ ጽድቅ በሃይማኖት ጽድቅ በስራ እንዳይመስል ያስፈልጋል። እና ሰው ለመግባት ከፈለገ ወደ ሰማይ የታራውትን መጠጥ ማብላት፣ የተጠሙትን ማለጣት፣ የታሰሩትን መጠየቅ አለበት የሚል አይደለም ሐሳቡ። ምክንያቱም ሐሳቡን ስንመለከት ሰዎቹ አርገው ነበር ግን እንዳደረጉ አውቁት አሁን እነሱ ሰማይ ለመግባት ብለው ለመጽደቅ ብለው አይደለም ያደረጉት ያንን ነገር። የህይወታቸው አካል ነበር። አንድ ክርስቲያንም መመስከር የህይወቱ አካል ከሆነ በተጨማሪ ደግሞ ማገልገልም የህይወቱ አካል ሊሆን ያስፈልገዋል። እነዚህ ሁለት ነገሮች ካልተጣመሩ በስተቀር አንዱ ያለ አንዱ አብሮ አይሄድም። እንደገና ደግሞ ራሱ ቃሉን የምንሰብከው ቃል ራሱ ኃይል አይኖረውም። ስለዚህ የፈውስ አገልግሎት የሚያስፈልጋቸውን ሰዎች የሚያስፈልጋቸውን እርዳታ የመስጠት የመደገፍ አትሊስት እንኳን ችግራቸውና ጭንቀታቸውን የማዳመጥ ብሎ የሚያዳምጠው ሰው ይፈልጋል። ያ ጭንቀቱን አውጥቶ ሲናገር ይቀለዋል። ሰዎችን ማዳመጥ እንኳን አንችልም አሁን ብዙ ጊዜ። ስለዚህ ይሄንን በመናረግበት ጊዜ ነው እነሱን ስናዳምጣቸው፣ እነሱን ስንረዳቸው፣ እነሱን ስናስተውላቸው እነሱ ደግሞ እኛ ምን እንላቸው ቃል ይቀበላሉ እና ይከተላሉ። ስለዚህ ሁሉ ጊዜ አገልግሎትና ምስክርነት ሁለቱ አንድ ላይ ተያይዘው ሊሄዱ ይገባል ነው ሐሳቡ። አመሰግናለሁ ወንጌላዊ ቴድሮስ። እንግዲህ ከዚህ ጋር ተያይዞ መግቢያ ጥቅሳችን ላይም ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁም ያለው ላይ አገልግሎታችን እነሱን በመርዳትም ሊሆን ይገባል፣ ነገሮች ሊበዙባቸው አይገባም፣ በሚያስፈልጋቸው ነገር እየደገፈ ሊሆን ይገባል። ይሄንን የዘላለም ወንጌል ስንናገር ማለት ነው። ወደ ዘውዴ ልመለስና የዘላለምን ወንጌል ወደ ሰዎች ስናደርስ እንግዲህ ታላቅ ሰባኪ የሚባለው ጳውሎስ ከጳውሎስ የምንማረው ስልት ወይም ደግሞ ብልሃት አለ ወይ? ካለስ ምን ምን ናቸው? ኢየሱስ በዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ ምን ነበር ያለው? ደሞስ ምን ማለት ነው? ከዛስ ላይ ምን እንማረው ነገር አለ? እሺ፣ እግዚአብሔር አምላክ እናመሰግናለን። የዘላለሙን ወንጌል ወደ ሰዎች ስናደርስ ከጳውሎስ የምንማረው ነገር ቢኖር በብልሃትና በጥበብ ነበር ሲያስተምር የነበረው። ምክንያቱም ወደ ቆሮንቶስ ቤተክርስቲያን ስንሄድ የቆሮንቶስን ቤተክርስቲያን የመሰረታት ጳውሎስ ነበረ። በዛን ጊዜ ያችን ቤተክርስቲያን ሲመሰረት ጳውሎስ በየጊዜው ሲሄድ የሚያየው እድገታቸው ብዙም ያደገ ስላልነበረ ምን ማድረግ እንዳለበት ያስብ ነበረ። በዛን ጊዜ ነው ይህንን ብልሃት ጳውሎስ ያሰበው። እሱ በደረሰበት ደረጃ እሱ እንዳደገና ባለበት ደረጃ የቆሮንቶስ ሰዎች እድገታቸው እዛ እንዲደርስ ነበር ፈልጎ የነበረው። ነገር ግን እንደዛ ሆኖ አይደለም ያገኛቸው። ከዛ በኋላ ምን አለ? ወተት። ምናልባት ይሄንን ወደ እናቶች ብንሄድ ህፃን ልጅ ሲያድግ እንዴት አድርገው በየጊዜው እንደውም አሁን እስከ 6 ወር ድረስ የእናት ጡት ነው የሚፈቀደው። ምንም አይነት ተጨማሪ ምግብ መመገብ የለበትም ያ ህፃን ልጅ። ከ6 ወር በኋላ ደግሞ ቀጥታ ሄዶ የሚያስፈልገውን ስጋ እንዲበላ አይደለም የሚፈቀደለት። በጣም ለማለም የሆኑት ነገርና ሆዱን ሊነካ የማይችል ጥንካሬ ሊሰጥ የሚችል ነገር ነው እናት በተቀመመ ነገር የምታዘጋጅለት።
ልክ ወደ ወንጌል ስንመጣ ሳለ ደግሞ ከዚህ የተለየ አይደለም። ጳውሎስ ምንድነው ለነዚህ ሰዎች ያላቸው? ወተትን ለመግባቹ ፈለኩኝ አለው። ያ ማለት እሱ በደረሰበት ደረጃ ለመدرس ብዙ መሰናክል ያጋጥማቸው ስለሚኖር ዛሬ በቤተ ክርስቲያናችን ባንድ መስኮት በብዛት ነፍሳት ይገቡና በሌላው መስኮት ደሞ ወጥተው ስናይ እንመለከታለን። ይህ ምንድነው ብለን ስንመለከት ያመጋገብ ትክክለኛ ምግብ አለማግኘት እንደሆነ አስተውላለሁ። ምክንያቱም አንድ ሰው ልጁ ያደገ የሚሄደው ወቅቱን በሚያስፈልገው አመጋገብ እናት እየተከተለች ካመገበችው እድገቱ ምን ይያለ ነው እየጨመረ ለውጥ ያመጣ ነው መሄድ ያለበት። ያለዛ ችግር አለው ልጁ ማለት ነው። ካላደገ ካልተናገረ ከናቱ ተላቆ መራመድ ካልቻለ ልጁ ችግር አለበት። ስለዚህ ልጁ ችግር መፍቴ ለመፍታት ያው የምትሄደው እናት ወደ ሆስፒታል ከሱ አቅም በላይ ለሆነ ሊፈታል ወደሚችለው ነው የምትሄደው። ልክ ወደ መንፈሳዊ ነገራችን ስንመጣ ደግሞ ታሎ ብለን ወደ አንድ አገልግሎት ወደ ወንጌል ስራ ስንሄድ የምንሄድበትን የምንመግበውን ሰዎች ምን አይነት ሰዎች እንደሆኑ ቀድመን ማወቅና መጠንቀቅ ያስፈልገናል። የማይገባ ስለ ዳንኤል ስለ አሮው ስለ አውሬው ብናወራ ያሰው በፍጹም ያስተውለው አይችልም። ስለዚህ ትክክለኛ ሆነ ጊዜውን ጠብቀን ለአዲስ ነፍሳት መመገብ የሚገባን ነገር መመገብ እንዳለብን እናስተውላለን። ምክንያቱም በዮሐንስ 16:12 እንዲህ ይላል፣ የምነግራችሁ ነገር ብዙ አለኝ ነገር ግን አሁን ልትሸከሙት አትችሉም። ይህንን ሲል ጳውሎስ ምንድነው እንዳላደጉ ነው እየተናገረ ያለው። እድገታቸው በጣም ረጅም ጉዞ እንዳልሄዱ ያመለክታል ማለት ነው። ለነግራችሁም እችለው ነገር ነበር ነገር ግን ልትሸከሙት አትችሉም። ራሳችንስ እንደው በስጋ ህይወታችን ስንለይ ለሰዎች እንዳቀማቸው ነው እኮ አይደለ እንዴ? ምናካፍላቸውን ነገር ምናካፍል ያ ሊችሉ የማይችሉት እንደውም ሰዎች ለከሌ ወሬን ሸር ላረጋው አልችልም ይሄን እንዲሸከም አይችልም ብለን ነው የምንለው። ወደ መንፈሳዊ ነገር ስንመጣ ደግሞ ትልቅ ጥንቃቄ ልናደርግ የሚገባው መጠናቸውን በማወቅ ወንጌልን ልንመግባቸው ይገባል። ከዛ በኋላ ደግሞ እያደጉ እየተለወጡ በሄዱ ጊዜ ጠንካራ ምግብ ጠንካራ ቃል ልንመግባቸው ይገባል። ስለዚህ ጳውሎስ እዚህ ላይ ሊያስተምረን የፈለገው ነገር ምንድነው? ለነግራችሁ የምፈልገው ነገር ብዙ አለኝ ይላል። ከዚህ በፊት የተናገረው ነገር አለ ምንድነው? እኔ ብሄድ ይሻላል አጽናኙ ወደዚህ ወደ እናንተ ይመጣል። ይህ አጽናኝ ወተት ለሚመገቡት እንዴት መመገብ እንዳላቸው መንፈስ ቅዱስን ይሰድና ያለማመዳቸዋል ያሳድጋቸዋል ያጠነክራቸዋል። እንደገና ደግሞ በጠነከረ አጥንትን ወይም ብስለትን በሚያሳዩት ክርስቲያኖች ላይ ደግሞ ጠላት በሚያመጣባቸው ውጊያ ላይ እንዴት መጠንከረው ማለፍ እንደሚያስፈልግ መንፈሳዊ ነገራቸው እንዲጠነክር መንፈስ ቅዱስ ያስፈልግ ነበር። ለዚህ ነው ወደ እናንተ ይመጣል ስለ ኃጢአትም ስለ ጽድቅም ስለ ፍርድም ይናገራል ይላል ይህ መንፈስ ቅዱስ። ስለ ኃጢአት የሚለው እናንተ ግን ይላል ጳውሎስ ምስጢርን ገለጠላችሁ ነው የሚለው። እግዚአብሔር ይባረክ። ዛሬ ይህንን ምስጢር ለኛ የገለጠ እግዚአብሔር በኃጢአት ላሉት ሰዎች ሁሉ ምስጢሩ ተገልጦ እንዲደርስላቸው ይህንን ወንጌል ከትንሽነት ጀምሮ ወደ ጥንካሬ ወደ ብርታት መከራን መቋቋም ወደሚችሉት እንደ ጳውሎስ እስከ ስራት እንደ ክርስቶስ ሳይሆን እኔ ደግሞ ከክርስቶስ በተለየ ተዘቅዝቄ ልሰቀል ይገባል ብለው ሐዋርያት እንዳለፉት ህይወት ማለፍ የሚገባው ጥቂት በጥቂት ወንጌላችን እያደገ ሲሄድ ነው። እንዴት እንደምንዘራ እንዴት እንደሚያድግ እንዴት እንደሚለወጥ አናቅም። የሥራው ባለቤት እግዚአብሔር ግን እያጠነከረን እየለወጠን ይሄዳል። ይህ የምንሰማው ቃል ደግሞ ዛሬ እግዚአብሔር የሥራው ወቅት ስለሆነ ነው ይሄንን ያስቀመጠና እኛም እያደግን እየጠነከርን የዚህን ዓለም ኃጢአት
ስለ ጽድቁ ይላል ስለ ጽድቁ እኔ ስለሚሄደው ስለ አብ ነው የሚናገረው ይላል ስለ ፍርድ ደግሞ በምድር ላይ ሆኖ ኃጢያትን ስለሚሰራው ስለ ጣላታችን ስለ ዳቢሎስ ነው ይላል ይሄንን ሊመረምር የሚችል በጠንካራ ህይወት ውስጥ سنመገብ ነው በወተት ላይ ሆነን ለነግራችሁ አልችልም ይያጓጓን ነው ያለው እግዚአብሔር እምነግራችሁ ነገር አለ እደጉ ለውጣምጡ ነው የሚለንና በመንፈሳዊ ነገር አድገን የእግዚአብሔርን ባህሪ መምሰል ችለን ለሌሎች እንድንደርስ እግዚአብሔር እድገታችንን እርሱ ይቆጣጠር። ዘውዴ እግዚአብሔር ይባርክሽ። ከዚሁ ጋር በተያያዘ በተለይ ይሄ በጣም ወሳኝ የሆነ ነገር ነው አመጣጥ ነው መመገብ የሚባለው ነገር ዛሬ በእኛም በስጋም የምናየው ነገር ነው በመንፈስም ለሚሆነው ነገር ደግሞ ጳውሎስ እንዳለው መጀመሪያ ከሱ ምንማረው ነገር ቅድም ዘውዴም እንዳልሽው ወተት የሆነው ነገር ለጊዜው የሚያስፈልገው ነገር ሰተን ቀስ በቀስ ሊያድግ ይገባዋል። ከዛ በተጨማሪ ደግሞ በተለየ ሁኔታ በተለይ ወደ ክርስቶስ ኢየሱስ ሰዎች ብዙ መተው ከበሉ ከጠጡ በኋላ በጣም ደስ ብሏቸው እንደገና ደግሞ ለመብላት ተከተለውት ነበርል ከስጋዊ ነገር ወደ መንፈሳዊ ዞር ሲያረግባቸው ብዙዎቹ ሻሽተው ይደዋል ጥላውት ሁሉ ይደዋል እና ደቀ መዛሙርቱ ሁሉ ግራስ ይገባቸው ድረስ ማለት ነውና ብዙ ግድድሮሾች ይመጣሉ ባንድ ወደ ጌታ ወደ መጣ ነብስ ወይም ወደዚ ገና ለመጣ ላላደገ ገና ትንሽ ለሆነ ብዙ ግድድሮሾች ይገጥሙታልና በዛ ሁሉ ጥንቃቄ ሊደረግ ይገባል። በተለይ ደግሞ በተለይ ዋናው ነገር ከክርስቶስ ኢየሱስ ጋር ያለው ግንኙነት ደግሞ መጥበቅ ወሳኝ ነው እና ጥብቅ ከሆነ ግንኙነቱ ለሚመጡት ግድድሮሾች ማለፍ ይችላል ሚታለፉ ነገሮች ነው አይደል ለዛ ብዙ መፍረክረኮች ይመጣሉና ከክርስቶስ ኢየሱስ ጋር ያለውን ግንኙነት ስኪያዳብርና ጠንካራ ሲሆን ድረስ ለነከታተለውም ደግሞ የሚገባ ነገር ነው አንድን ክርስቲያን ወይም ክርስቲያኖችን ማለት ነው ወደ ጌታ የመጡ አዳዲስ ነብሳቶችን ያላቸውን ግንኙነት ከክርስቶስ ጋራ ለነገመግምና ለና ይገባና ምክንያቱም ብዙ ግድድሮች ስለሚመጡባቸው ማለት ነው። ከዚሁ ጋር በተያዘ እንግዲህ እንደገና ወደ ቴድሮስ ለምጣና ባንድ ሰው ህይወት ውስጥ መንፈሳዊ እድገትን ታዲያ መመዘን ምን ይችላል እንዴት ነው ምን መዘነው ያንድን ሰው መንፈሳዊ እድገቱን ከወተት ወደ ስጋ ወደ አጥንት ለመሄድ መመዘን አለብን ማወቅ አለብን። ቅድም ዘውዴ እንዳለችው ብድግ ብሎ የራይን ጥናት የትንቢት ነገሮችን እናጥና ብንል ይከብድ ይችላል እና ያን መዘነን ምን ሄደው እንዴት ነው ይሄንን ማወቅ ምን ይችላል ለውይይት የሚረዱ ጥያቄዎችን በማንሳት ሐሳባቸውን እንዲገልጹ በማድረግ ልንመዝን እንችላለን። እና ሁሉ ጊዜ እኛ የእግዚአብሔርን ቃል ምስክርነት ለሰዎች እንሰጣቸዋለን ያዳምጡናል ከዛ በኋላ ይሄንን ካዳመጡን በኋላ በቃ ነገሩን ሁሉ ትተን በዛው መቀጠል የለብንም። ምን ያህል አስተውለውታል ምን ያህል ተረድተውታል እና በህይወታቸው ውስጥ ደግሞ ምን ውስጣቸው ምን ይሰማቸዋል የሚለውን ነገር አውጥተው እንዲናገሩ ያስፈልጋል። እና እኛ መንሰጣቸው ብቻ አይደለም እነሱም የሚያነቡት አለ ካነበቡት ክፍል ውስጥ ወይም ከዛ ከጥቅሱ ውስጥ ምንድነው የተማርከው ምንድነው ያስተዋልከው እንደገና ይሄንን ቃል በማንበብ ምክንያት በህይወት ውስጥ የመጣው ለውጥ ምንድነው ወይም ደግሞ ምን አይነት ለውጥ እየመጣ ነው ያለው እና ይሄንን ሐሳብ አውጥተው እንዲናገሩ ልናረግ እንችላለን። እና እግዚአብሔር ደግሞ በቃሉ አማካኝነት ስለገባልህ ቃል ኪዳን ስለሰጠ ተስፋ ምን ይሰማሃል? እግዚአብሔር በቃሉ ውስጥ እንደዚህ የሚል ተስፋ ሰጥቷልና ስለዚህ ተስፋ ምን ትረዳለህ ወይም ምን ይሰማሃል? ይሄን ተስፋ በመታሰብበት ጊዜ ምን ይሰማሃል የሚለው ጥያቄ ልናነሳ እንችላለን። እንደገና በህይወትህ ምን አይነት ለውጥ አመጣልህ ይህ ተስፋ? እግዚአብሔር የሰጠ ተስፋ ምን አይነት ለውጥ አመጣ በህይወት ውስጥ? ይሄንን ልንጠይቃቸው እና ልናበረታታቸው ይገባልና ከተማሩት ትምህርት ውስጥ በጣም ደግሞ ያስደሰታቸው ነገር ምንድን ነው? ይሄንን ስንጠይቃቸው እነሱም እንዲናገሩ በመንጋብዛቸው ጊዜ እነሱ ማስተያየት እንዲሰጡ በመንጋብዛቸው ጊዜ ሰዎቹ ህይወታቸው በቃ ለቃሉና በቃሉ በእነሱ ህይወት ውስጥ ያመጣውን ለውጥ በማስተዋላቸው ምክንያት የበለጠ እድገት ራሳቸውን ያነሳሳሉ እና ተሳትፎም ያረጋሉና ይሄንን ማበረታታት ይኖርብናል። ሁሉ ጊዜ በጣም የሚደንቀውና የሚገርመው ነገር ሰዎችን ነገርናቸው ብቻ ዝም ብለን ቃሉን ዘርተን በመንሄድበት ጊዜና ከነገርናቸው በኋላ የነገርናቸው ነገር ምን ያህል እንዳስተዋሉን በመንገመገመበት ጊዜ ለውጣል። እና
በአንዱ ቃል ላይ ሌላ ቃል በሌላው ላይ ሌላ እየጨመርን እኛ ወደፊት መሄዳችንን ወይም ነገሩን ሁሉ ማስተላለፋችንን ነው የሚሰማን። ነገር ግን የመጀመሪያው እንዴት ተገንብቷል? እንዴት ነው እየተገነባ ያለው? በዚህ ሰው የህይወት ውስጥ ምን አይነት እድገት እያመጣ ነው ያለው? በትክክል ተገንብቷል ወይ? እና አንድ አናጢ ግንብ በሚገነባበት ጡቦቹን በትክክል ማስያዙን ሁሌ ቼክ ያደርጋል፣ ይመረምራል። መሰረቱ ጠብቋል ወይ? እና በጥሩ መሰረት ላይ ተጥሏል ወይ? እና ያ በጥሩ መሰረት ላይ ከተጣለ በዛ መሰረት ላይ ሌላ ግንብ መገንባት ይቻላል፣ ወደ ላይ እየገነባን እንሄዳለን። ነገር ግን ካላወቅን ዝም ብለን የምንሰጣቸው ከሆነ ምን ያህል ደረጃ ላይ እንዳሉ ካላወቅን ተከታዩን ደግሞ ትምህርትና ተከታዩን ምስክርነት ለመገንባት አስቸጋሪ ነው የሚሆነው። ስለዚህ ሁል ጊዜ መንፈሳዊ ህይወታቸውን መገምገም ይኖርብናል። ከዛ በኋላ ተጨማሪ ትምህርት ወይም ካለፈው የበለጠ ጠንከር ያለ ትምህርት ከወተት ትንሽ ለጠንከር ወዳለው ትምህርት መሻገር የምንችለው ህይወታቸው ከዚህ ቀደም የተሰጣቸውን በምን ያህል እንዳስተዋሉት ስናወቅ ነው። እና ይሄ ከምስክርነታችንን በጣም ወሳኝና ውጤታማ ከሚያደርጉት አንዱ ነጥብ የምናስተላልፈው መልእክት፣ የምንናገረው ቃል በትክክል ሄዶ እያረፈ ነው ወይ ያለው። በክርስቶስ አንድ ጊዜ ምሳሌ ሰጥቷል። ዘር ይዘራል፣ ነገር ግን የሚያርፍበት ቦታ ወሳኝ ነው። እና ምናልባት ተይዞ ይሆናል በቁጥቋጦና በሾ፣ ግማሹ ደግሞ ምናልባት እንጭጭ እንትን የሆነ መሬት ላይ ገብቶ እዛ በቃ እንዳይበቅል ተይዞ ይሆናል በተለያየ መንገድ። ግማሹ ተለቅሞ ይሆናል። እኛ ከዘራ ነው በኋላ ዞር ሰን ወፎች መጣው ይለቅሙታል። ይሄ ተለቅሞ ይሆናል። እና ያ በፊቱ ተለቅሟል፣ ምንም አያውቀውም። እና እንደገና ደግሞ በሌላ ደግሞ ስንዘራ የበለጠ ኮንፊዥን ነው የሚከተው። እና በትክክል ማስተዋላቸውን ሁል ጊዜ እየተረዳን ልንገነባ ይገባናል። እና የመንፈሳዊ ህይወትን የሰውየውን ህይወት መገምገምና ማስተዋል በተለየ ሁኔታ በጥያቄዎች እነሱ እንዲናገሩ ሀሳብ በመስጠትና ያስተዋሉትን እንዲያካፍሉ መድረክ በመክፈት ልናቅ እንችላለን ማለት ነው። እግዚአብሔር ይባርክህ ቴድሮስ። አሁን ካነሳኸው ሀሳብ በመነሳት ሰዎችን ወደ መንፈሳዊ ጉዞ መምራት መከርን ከማዘጋጀት ጋራ የሚመሳሰለው ነገር አለና እንዴት ነው የሚመሳሰለው ዘውዴ? እሺ፣ እግዚአብሔር ይመስገን። እውነት ነው። አሁን ወንድማችን ቴድሮስ እንደተናገረው ትልቅ ጥንቃቄ ልናደርግ ይገባናል። መከር እንዴት ነው ሊሆን የሚችለው የሚለው በመጀመሪያ ስለ መከር ከመነገራችን በፊት አንድ የአትክልት ገበሬ የሆነ አትክልትን እንዴት ተጠንቅቆ እንደሚያሳድግ ችሎታው ያለውን ሰው ሄደን ብንጠይቅ ጥሩ የሆነ መመሪያ እናገኛለን። ምክንያቱም ምንድነው የሚያደርገው? መጀመሪያ አፈሩን ያዘጋጃል፣ ይኮተኩታል፣ እንደገና ደግሞ አረሞችን ያስወግዳል። ከዛ በኋላ ነው ያ መሬት ጥሩ ከሆነ በኋላ ዘሩን የሚዘራው። ከዛ በመቀጠል ደግሞ ዘርቶ ብቻ አይደለም ዝም የሚለው፣ አትክልቱን ማጠጣት፣ እንደገና መልሶ ሌላ አረሞ እንዳይበቅል ጥሩ የሆነ እንክብካቤ ያስፈልገዋል። ምናልባት እነዛ አትክልቶች ደግሞ አንዳንዶቹ ፀሐይ የሚፈልጉ ይሆናሉ፣ አንዳንዶቹ ደግሞ ዳመና የሚፈልጉ ጥላ የሚፈልጉ ሊሆን ይችላሉ። እንደነዛ አርገን መንከባከብ ያስፈልገናል። ሌላው ደግሞ ይህንን ካደረግን በኋላ ደግሞ ወፎች ተባዮች አይጠፉም። እነዚህ ደግሞ እንዳይለቅሟቸው ቀድሞ ወንድሜ ቴድሮስ እንደተናገረው በተለያየ ቦታ የተዘሩትን የሚለቅም የሚረግጥ የሚያጠፋ እንዳያድጉ የማያደርግ ፍሬ እንዳያፈሩ የሚያደርግ ብዙ ነገር አለና ከወፎችና ከተባዮች በጣም ጥብቅ የሆነ እንክብካቤ ማድረግ ይገባናል። ስለዚህ ወደ መንፈሳዊ ነገር ስንመጣ ደግሞ ልክ እንደዚሁ ነው። መንፈሳዊ ላይ ደግሞ ጥሩ የሆነ እንክብካቤ ልናደርግ ይገባናል። ቅድም እንደተናገር ነው ወተት አንድ ክርስቲያን ባለበት ወቅት መመገብ የሚገባውን ቀላል የሆነ ምስክርነት
ቀላል የሆነ ወንጌል ነው ለመስከረለት የሚገባ ክርስቶስ ይወድሃል ክርስቶስ ስላንተ ሞቷል ስለመስቀሉ ልታቅ ይገባል ብለን ማድረግ እንደሚገባን ይናገራል ስለዚህ ከዚህ በኋላ ነው መከሩን መሰብሰብ የሚቻለው ልክ ከወፎቹ ተንከባክበን ካሮማዎች ተንከባክበን ከዛ በኋላ መከሩን መሰብሰብ እንደምንችል መንፈሳዊ መከርን ደግሞ መልካም ፍሬ ማፍራት እንዲችል ትልቅ ጥንቃቄ ቤተክርስቲያንም የእግዚአብሔር ህዝቦችም ልንጠነቀቅ ይገባል። በሰማነው ቃል ሁልጊዜ በእግዚአብሔር እንድናድግ የተላከው የእግዚአብሔር መንፈስ ሁላችንን በእድገቱ እንዲቆጣጠር የእግዚአብሔር ጸጋ ይርዳን። አሜን። እግዚአብሔር ይባርክሽ ዘውዴ። እንግዲህ ወነት ነው እንደተባለው ክትትል እንደሚያስፈልገው ጥንቃቄ እንደሚያስፈልገው ብዙ ትኩረት እንደሚያስፈልገው የሚያሳይ ነገር ነው የተማርነውና እኛም ደግሞ ይሄን የዘላለም ወንጌል ለብዙ ስናዳርሳለ በእንደዚህ አይነት መንገዱ ማድረስ እንድንችልና መንከባከብ እንድንችል ይሄን መመሪያ መከተል እንድንችል ጌታ በጸጋው ይርዳን። በዚህ ውይይት ላይ ተሳተፉትን እንግዶቼን እግዚአብሔር ይባርካችሁላለሁ። አድማጮቻችን ለዛሬ ያለውን በዚህ ወደ ፍጻሜ እናመጣለን። ቀኑ ሁሉ የሰላም የበረከት እንዲሆንላችሁ እየተመኘን ሳምንት እንደገና በሌላ ርዕስ እንደምንገናኝ ቃል እየገባን በዚህ سنፈጽም እናልባት አስተያየት ወይም ደግሞ ጥቆማ ቢኖራችሁ በስልክ መስመራችን 0115 511199 የውስጥ መስመር 242 ወይም 243 ላይ ብትደውሉ እናስተናግዳችኋለን። ለተጽፉልን ለምትፈልጉ ደግሞ የመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ጽፉልን የደርሶን እናስተናግዳችሁ ቃል እንገባለን። ቀኑ ሁሉ የበረከት ይሁንላችሁ። መልካም ቀን መልካም ሳምንት በሰላም ዋሉ። Sarakin fondo ya fatuo chocho ya malo yen benito una tibaro Sarakin fondo ya fatuo chocho ya malo yen benito una tibaro Que madre verdad que rompo tarto